Ethiopian የኑሮ ውድነት ባገጠጠ ጥርሱ እየጋጣት ነው። መንግስቱ ደግሞ ሁሉንም ገንዘብ ወደ ፓርክ ግንባታ ሁሉንም ነገር ወደ ጦር ግንባር ይያለ ነው። ኢትዮጵያ ዜጎቿ የራሳቸውን ገንዘብ ከባንክ የሚያወጡበት ገደብ አስቀምጣለችና ከ5000 አቅፋ በላይ ለሰርግም ለሐዘንም ገንዘብ ስታወጡ አስፈቅዱኝ እንደምትለው የኢሳያስ አፈወርቂ ሀገር ልትሆን ምንም አልቀራትም። ኢትዮጵያ በሰማያዊ ስር ጣሪያ የነካ የኑሮ ውድነት ጓዳን ያራቆተ የዋጋግሽ በተስፋፍቷልና እንደ ዙምባብዌዋ ፌስታል ሙሉ ብር ይዛ ሄዳ ኮርኪ ላይ የተጋገሩ የሚመስሉ ዳቦች ለመግዛት የቀራት አንድ ሐሙስ ብቻ ይመስላል። በኢትዮጵያ ምድር የሚሰማው ዜና ሞት፣ ግድያ፣ ጦርነት፣ ሰላም ማጣትና ስራት ነውና ገንዘቡን የሚያፈስ ዓለም አቀፍ ኢንቨስተር እየሸሸ ነው። የኢትዮጵያ መንግስት በወለጋ ከተጠለፉ ልጃገረዶች ይልቅ በቦሌ ተቀጠፉ አበቦች የሚያሳስቡት ነው። ባለፉት 8 ወራት አንድም አዲስ ኢንቨስተር በማኒፋክቸሪንግ ዘርፍ ለመሰማራትም በኢትዮጵያ ላመለከተም። የኢትዮጵያ ከተሜ የተጎሳቆለ ኑሮን የሚያከምበት የተራገፈ ስፔሳውን የሚያሽልበት መንግስታዊ ፖሊሲና አገዛ የለምና ጥፍሩ ባፈጠጠ የሸቀጥና አገልግሎት ዋጋ እየተባጨረ ነው። የኢትዮጵያ መነኮሳት ጦርነትን ባርከው ሲልኩ ምእመናቸው በረሃብ እንደሚቀጣ አገራቸው በኑሮ ውድነት እንደምትንገበገብ ለማሰብ መንፈሳዊ ድላል አገኙምና የአገር ኢኮኖሚ እንደ ጤፍ ዱቄት እየደቀቀ ነው። የዝሆኖች አጫፋሪ ሆኑት ነጋሪት ጎሳሚዎች ሳሩ እንደሚጨፈለቅ ለማስተዋል ትግስት አልነበራቸውምና ሰንጋና ሙከት ያዋጡበት ጦርነት ነርሱንም ቀርጥፎ ሊበላ ከፊታቸው ተደቅኗል። መንግስት ግን ሁሉንም ነገር ወደ ጦር ግንባር ሁሉም ገንዘብ ለፓርክ ግንባታ ይያለ ነው። ዜናውም ገበታ ለሀገር ገንዘብ ወዲበሉ የሚልና ለጦርነቱ ሰንጋዋጡ የሚል ሆኗል። ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዚህ ዝግጅት ኢትዮጵያን ከጦርነትና እርስ በርስ ልቂት ባልተናነሰ ሁኔታ እረፍት የነሳት ወቅታዊ ነገር እንቃኛለን። ይህም ጥብስ የሚያደርገው የኑሮ ውድነት ነው። የአሜሪካና የአውሮፓ ህብረት ኢኮኖሚ ማዕቀቦች የደቀኑት የድህነት ተራራ፣ የፓርክ ግንባታና ከአረቡ ዓለም መጣ የተባለው ገንዘብ የገባበት ቀዳዳ በዚህ ዝግጅት ይጠየቃሉ። አብራችሁን እንድትቆዩ አስቀድመን እንጋብዛለን። መንግስት ሀገሪቱ የሶፊት ገርፏት ትውልድና ሲዛ በርዳታና በድር ያመጣችው ገንዘብ በፓርላማው ቅና ሲያገኛል ታየም። የተባበሩት አረብ ኤምሬቶች ሰጠች የተባለው 3 ቢሊዮን ዶላር የት እንደገባና ፓርላማውም ለምን እንዳላጸደቀው የጠየቀ ሰው አልታየም። የእናት መቀነት ነው የተባለው የዓለም ባንክ ለኢትዮጵያ በደረው የተባለው 10 ቢሊዮን ዶላር የበላው ጅብስካሁን አልጮህም። የኢትዮጵያ የመቶ ዓመት መሪዎች አድርገውት በማያውቁት መጠን እኔ በ7 ወር 13 ቢሊዮን ዶላር ሀገር አስገባው ተብሎ የተነገረን ነገር ባንዱ ጆሮ ሰምተን በሌላው አፍስሰናልና ልባላል ነው። ይሁን እንጂ የገንዘብ በ5 ቢሊዮን ብር ከታደሰው ቤተ መንግስት ግቢ ውስጥ በንጦጦ ተራራናት ላይ ከቆመው ቅንጡ የመዝናኛ ፓርክ ሸራተን አጠገብ ከተዘረጋው ሜዳማ ቦታና በኮይሻሸለቆ ውስጥ የፈሰሰ ሊሆን እንደሚችል የሚገምቱ አሉ። ይህንን ጉዳይ ለመገመት የሚገደዱትም መንግስት እየገነባው ላለው የሀብታሞች መዝናኛ ፓርክ የሚያወጣውን ገንዘብ የመጠየቅ መብት እንደሌላቸው ስለተነገራቸው ነው። የሸራተን አዲስ አጥር ተደግፈው ፎቶ የሚነሱ ሙሽሮች እየደረሰባቸው የነበረውን መቸገር ያስቀራል ተብሏልና የፊት በር ቅንጡ ፓርክ መጠኑና ምንጩ ባልተገለጸ ገንዘብ ተሰርቷል። የኢትዮጵያ ሀብታሞች ዱባይ ድረስ ለመዝናናት የሚያደርጉትን መመላለስ ያስቀራል ተብሏልና በአዲስ አበባ ናት እንጦጦ ተራራ ላይ አትጠይቁኝ የተባለ ገንዘብ ፈሷል። ያዋጭነት ጥናት፣ የኢኮኖሚ ውጤታማነት፣ የሥራ ዕድልና የዋጋ መረጋጋት ወዘተ የሚባሉ ጉዳዮች መመርመራቸው ሳይታወቅ ቢሊየን ብሮች በኮይሻ ሸለቆና በጎርጎራ ጎራ ስር እየፈሰሰ ነው። ጥቂት የማይባሉ ሰዎች መንግስት ቅንጡ ፓርኮችን መገንባቱ ምን ችግር አለው ሲሉ ይጠይቃሉ። የሚገነባው እዚው ሀገር እስከሆነ ድረስ ምን ስክፋት አለው ሲሉም ይሞግታሉ። ይሁን እንጂ የሀገሪቱ ወቅታዊ ሮድነት ከዚህ ረብጣ ዶላር ከፈሰሰባቸው ፓርኮች ጋር እንደሚያያዝ የሚያነሱ ሰዎች ጠንካራ መከራከር አላቸው። እነዚህ ፓርኮች የሚሰሩት በአብዛኛው በውጭ ምንዛሬ በሚገዙ የግንባታ ግብዓቶች በመሆኑ አገልግሎቱ የሶፊታ የታመጣቸውን ዶላር ኢኮኖሚዋ ምላሽ በማያመጣ ወይንም በኢኮኖሚስቶች አገላለጽ ኢኮኖሚክ ሪተርን በሌለው ኢንቨስትመንት ላይ መፍሰሱ የሀገሪቱን የውጭ ምንዛሬ ካዝና ከማዳከም በላይ የኑሮ ውድነቱን አባብሶታል የሚሉ ሙያዊ አስተያየቶችም የበረከቱት ለዚህ ነው። ይህ ኢኮኖሚክ ሪተርን ወይንም በኢኮኖሚ ውስጥ የሚፈጠረው ፈጣንና ዘላቂ ምጣኔ ሀብታዊ በጎ አስተዋጽኦ የሚባለው
ፓርኩ ለግንባታ ያወጣው ገንዘብ ምን ያክል በማይክሮ ኢኮኖሚ ውስጥ በጎሚናለው ስንት ሰራተኞችን ይቀጥራል በምን ያክል ታክስና ግብር ይሰበሰብበታል የዳውንና መካከለኛ ገቢ ያለውን ማህበረሰብን ድሮስ ምን ያክል ያሻሽለዋል ያወጣውንስ ያክል ይሸፍናል ወይ የሚሉትን ጥያቄዎች የሚመልስ ነው ከዚህ አንጻር በንጦጦ በፊት በር በኩይሻና በጎርጎራ የፈሰሰው ያገሪቱ ዶላርና ብር ጥቂት ግለሰቦችን የቀጠረ ሀብታሞችንና ቀድሞውንም የመክፈል አቅም የነበራቸውን ሰዎች ማከለ ያደረገ ነበርና እዚህ ገባ የሚባል ውጤት ሊሰበሰብበት የሚችል እንዳልሆነ ሲነሳ ነበር ይልቁንም የደሃኔለት ኩርስ ያመት ልብስ መሸፈን በሚችልና ለሀገር ኢኮኖሚም ተስፋ በሚሰጥ ነገር ላይ ገንዘቡ ፈሰስ ቢደረግ ኑሮ የኑሮ ውድነቱም ይቀንስ ነበር የሀገር ሀብትም በፍታዊነት ማዳረስ ይቻል ነበር ብለው የሚያስቡ በርካቶች ናቸው ይህንን ጉዳይ በሁለት ምሳሌዎች እንመልከተው ለዚህም የቤተ መንግስቱ ድሳስ ስንት ብር ወጣበት ብለንን ጠይቅ የሽገር ፓርክስ ስንት ቢሊዮን ዶላሮችን ሰልቅጦ በላ ብለንም እናስከተል ከዛም የኑሮን ውድነት ማቃለል ይቻል የነበረበትን አንድ አማራጭ እንዴት እንዳመለጠን እንመልከት በይፋ ባይገለጽም ጠቅላይ ሚኒስትር አቤ ለአንዳንድ ወዳጆቻቸው እንደነገሯቸው በቤተ መንግስቱ ድሳት ብቻ 5 ቢሊዮን ብር ፈሷል ለጽፈት ቤታቸው ማስዋቢያ መጥኖ ያልተገለጸ ብር ወጥቷል የንጦጦና ሸገር ፓርክ ለመስራት ስንት ብር እንደወጣ ከጠቅላይ ሚኒስትሩ ውጪ የሚያውቅ የለም ተቋራጮቹ በየትኛው ህግ መቼ ተጫርተው ስራ እንደተሰጣቸው ማይታወቅ ይህ ለምን ሆነ እንዴት ሆነ ብሎ መጠየቅ እንደማይቻልም በአጽኖ ስለተናገሩ የቤተ መንግስቱ ድሳት የበላው 5 ቢሊዮን ብር ለኢትዮጵያ ምን ማለት ነው ብለንን ጠይቅ ይህ 5 ቢሊዮን ብር ማለት ለ100,000 አርሶ አደር መገልገያ የሚሆን ግድብ መስራት የሚችል አለም 2 ሚሊዮን ሰው በሚኖርበት አካባቢ አንድ ሪፈራል ሆስፒታል መስራት የሚችል ይካል ሆነም በ1400 ሄክታር ላይ የሚያርፍ እንደ ድሬዳዋ ኢንዱስትሪ ፓርክ ያለ የሀገር ማገር በመገንባት እስከ 20,000 የሚደርሱ ሰዎችን ጉሮሮ የሚሸፍን የሥራ ዕድል መፍጠር የሚችል አለም እንደ ሶማሌ ክልል ያሉ ክልሎች የሶስት ወር በጀታቸውን የሚዘጋ ወይንም በአንድ ቀን በሰው ስድስት ዳቦ ያስፈልጋታል የምትባለው አዲስ አበባን የአምስት ወር የዳቦ ጫን የሚሸፍን ነው ወይንም ደግሞ መንግስት አክቶኛል ብሎ ድጎማውን ያነሳውን የነዳጅ ወጪ የወራት ድጎማ የሚሸፍን ነበር ይሁን እንጂ የገንዘብ ጥቂት ሰዎች ለሚውሉበትና ለሚኖሩበት ቤተ መንግስት እድሳት ዋለ ኢትዮጵያም የኑሮ ውድነት እየቆላት የሸቀጥ ዋጋ እያንገበገባት የምግብ እህል መግዛት እየተሳናት ቀጥላለች በአሁን ወቅት በገንዘብ ጦት በርካታ ፕሮጀክቶች ቆሟል የአዲስ አበባ ወልዲያ ሐራ ገበያ የመቀሌ ባቡር መንገድ የውሃ ሽታ ሆኗል የስኳር ፋብሪካዎች በቁማ ቸው ለሐራጅ ወጥቷል በርካታ መንገዶች ሳይጀመሩ ቀርቷል ከ10 በላይ ከተሞች የአየር ማረፊያ ግንባታ ተጠናቆ በገንዘብ ችግር ቆሟል በርካታ ታዳጊዎች በዳሶስ ትምርታቸውን መከታተላቸውን ቀጥለዋል የኮሮና ወረርሽኝ በርካቶች ለድንጋጤና ለህመም ዳርጓል የምቦጭ አረም ታሪካዊ አደጋ ውስጥ ነው የአክሱም ሐውልትና የላሊበላ አብያተ ክርስቲያናትና የጎንደር ቤተ መንግስት ትውልድን በሚያስወቅስ ችግር ውስጥ ናቸው ይህ ሁሉ መከናወን ያልቻለው በገንዘብ እጦት ነው ይህ 5 ቢሊዮን ብር መዋል የነበረበት እንዲላሉ ዘለቄታዊ ሀገራዊ አላማዎችና ለደሃኖሮ ማሻሻያ ነው ብለው ይጠይቁ የነበሩ ሰዎች ግን የጠቅላይ ሚኒስትሩ ራዕይና እቅድ ቅናት ያዛቸው ተደርገው ሲወነጀሉ ከረሙ መንግስት ሚሊዮን ስራጦች ያሉበት ሀገር እየመራ ቢሆንም በርካቶች ሊቀጠሩበት የሚችል ኢንቨስትመንት ላይ ገንዘቡ እንዲውል የሚጠይቁ ሰዎች ለውጥ አደናቃፊ አዲስ ሐሳብ ነቃፊ ተባሉ አሁን መንግስት ለዜጎች በይፋ ያወጣው ክፍት የሥራ መደብ ወታደርነት ቢሆንም እርሱም እየተሳካለት አይመስልም ልክ እንደ 1970ዎቹና 80ዎቹ የኢትዮጵያ ዘመን አሁን ያገሪቱ ወጣቶች በይፋ የተነገራቸው የሥራ ዕድል ወታደርነት ነው ይሁን እንጂ ሰራዊቱን የሚቀላቀል ሰው እየተገኘ እንዳልሆነ ራሳቸው ጠቅላይ ሚኒስትሩ በፓርላማ ተናግረዋል ሌላው የፓርክ ስራ ለማከናወን ጥቅም ላይ የዋለው ገንዘብ እሳቸው ለምኛ ያመጣሁት ነውና አያገባችሁም ቢሉም ግንባታው የተከናወነው በህዝብ ሀብት በሆነው መሬት ላይ ነው አንድ ግርድፍ መረጃ እንደሚያሳየው የሽግግር ፓርክ የተሰራበት ቦታ ብቻ 10,000 መኖሪያ ቤትን ያሰራል ጠቅላይ ሚኒስትሩ ለምኛ ባመጣሁት ነገር አያገባችሁም ሲሉ የሀገሪቱ ዋነኛ ሀብት የሆነውን መሬት ግልጽ በሆነ አሰራር ለዜጎች ጥቅም መዋል እየተገባው ለሌብነትና ብልሹ አሰራር በተጋለጠ አኳን እየተካሄደ ነው ብሎ ፓርላማው አልጠየቀም እሳቸው የሀገር መሪ ባይሆኑ ኑሮ ይህንን ለምን ያገኙት የሚሉትን ገንዘብ ያገኙት ይመስል ስልጣናቸውን ተጠቅመው ያሰባሰቡትን ሀብት ህዝብ አያገባውም ሲሉ
ፓርላማው ይሁን ብሎ አድምጧቸዋል። ያም ሆነ እንዲህ ያለውን ገንዘብ ኢኮኖሚው ምላሹ በጎ በሆነ ኢንቨስትመንት ላይ ማፍሰስ ባለመቻሉ የሀገሪቱ ኢኮኖሚ ከድጥ ወደ ማጡ ሆኗል። መንግስት በአገር ውስጥ ተከትሎታል በተባለው ከፋፋይ ፖሊሲ ምክንያትም የውጭ ሀገር ኢትዮጵያን ለቤተሰቦቻቸው የሚልኩትን የውጭ ምንዛሬ ወይንም ሬሚታንስ በህገወጥ የመላኪያ ስርዓት ውስጥ ገብቶ ዶላር ወደ ኢትዮጵያ መግባቱ እንደቀነሰ ራሱ መንግስት አምኗል። ሀገሪቱ ያላትን ዶላር ለጥቂት ቅንጦ ፓርኮች ከዋለች በኋላ ከውጭ የምታስገባውን ነዳጅና የስንዴ ዱቄት የዕለት ፍጆታና የዓመት ቀለብ መሸፈን አቅቷት ከነዳጅ ላይ ያላትን ድጎማ ሰብስባለች። ለኢትዮ ፎረም የደረሰው መረጃ እንደሚያመለክተው የሀገሪቱ ትልቁ ባንክ የኢትዮጵያ ንግድ ባንክ ለግዙፍ አስመጭና ላኪ ደንበኞች ሳይቀር ዶላር ከሰጠ ዓመት አልፎታል። ይህ የሀገሪቱን የባንክ ኢንዱስትሪ ከ60 በመቶ በላይ የሚሸፍን ባንክ ይህንን ያክል የውጭ ምንዛሬ ችግር ውስጥ በገባበት ሁኔታ ሀገሪቱ በኑሮ ውድነት ጅራፍ ብትገረፍም የሚገርምም የማይጠበቅም አይሆንም። ምክንያቱም ሁሉም ገንዘብ ለፓርክ እንዲውል ሀገሪቱ ፈቅዳለችና። አንዳንዶች የመጻፍ ጸጋ አላቸው፣ አንዳንዶች ደግሞ የመናገር ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ። ለምኜ ብዙ አላጣም። የነገግር የጠቅላይ ሚኒስትር አብይ አህመድ ነው። ያኔ መገናኛ ብዙሃን እንዳሆኑ ሳይሸሹና ሳይፈሩ በቤተ መንግስታቸው መግለጫ በሚሰጡበት ጊዜ የተናገሩት ነው። ይህ መጋቢት 2011 አንደኛውን በዓለ ሲመታቸውን ሲያከብሩ የሰጡት መግለጫ ላይ የተካተተ ነው። ለመና የሚሳካልኝ ሰው ነኝ ካሉን ከሁለት ዓመት ከሰባት ወራት በኋላ እርሳቸው ለምኜ ያመጣሁትን ማንም እንዳይጠይቀኝ ብለዋል። አሁን የኢትዮጵያ ምነባር አበዳሪዎችና ለጋሾች በራቸው ለመዝጋት ደጃፍ ላይ ቆመዋል። ይህ ደግሞ የመንግስት ሁሉ ነገር ወደ ጦር ግንባር ዘመቻ ምክንያት ሆኗል። የአሜሪካ መንግስት ለኢትዮጵያ ሊሰጥ የነበረው 40 ቢሊዮን ብርን ለማቆም እገደዳለሁ በሚል እየዛተ ነው። በደህንነትና ጸጥታ በኩልም ሳደርግ የነበረውን ድጋፌን በሳቤስቴን አልሰጥም ካለ ሰነባበተም። የኢትዮጵያ መንግስት በትግራይ የጦር ወንጀል እንደፈጸመ መረጃው አለኝ ያለው የአውሮፓ ህብረት ዓለም በሙሉ ለጠቅላይ ሚኒስትር አብይ አስተዳደር አንድም ብር እንዳይሰጥ ሲቀሰቅስ ተደምጧል። በዚህም የእናት መቀነት የተባለው የዓለም ባንክና IMF ለኢትዮጵያ የሚሰጡትን ገንዘብ ለጊዜው አቁመው ወደ ጠንካራ ቅድመ ሁኔታዎች እንደገቡ ተሰምቷል። ጦርነትና እርሱን ተከትሎ የሚመጡ ኢኮኖሚያዊ ማዕቀቦች የኢትዮጵያን ኑሮ ከድጡ ወደ ማጡ ከዳገት ወደ ቁልቁለት እንደሚያስገባው አስቀድሞ የተነገረ ቢሆንም ሰሚ ጆሮ አልነበረምና የአገሪቱ ዋነኛ የውጭ ምንዛሬ ምንጭ የነበረው እርዳታና ብድር በትግራዩ ጦርነት ምክንያት ተከርችሞበታል። ሰሞኑን ዋዜማ ሬዲዮ እንደዘገበው የኢትዮጵያ ዋና ዋና ዓለም አቀፍ አበዳሪዎች ያራዘሙላት የዕዳ መክፈል ጊዜ ገደብ በቅርብ ሳምንታት ይጠናቀቃል። ያለፉትን ዓመታት በፖለቲካ ለመረጋጋት አሁን በቅርቡ ደግሞ በጦርነት ፈተና ላይ ያለችው ሀገር ለዚህ ዓመት የሚጠብቃት የ5 ቢሊዮን ዶላር በላይ ዕዳ ለመክፈል አሊያም ደግሞ እንዲራዘምላት ለመጠየቅ የሚያስችል ፖለቲካዊ ቅቡልነትና ዲፕሎማሲያዊ ስኬት የላትም። የኤርትራ ሰራዊት አልገባም፣ ጦርነቱ ሰላም ማስከበር ዘመቻ ነው፣ አንድም ሲቪል አልተገደለም ስትል ከአንድም ሁለት ሶስቴ ዓለምን የካደችው ኢትዮጵያ የመጨረሻ ወዳጇ ደግሞ ኢሳያስ አፈወርቅ የተባሉ ህዝባቸውንም አፍሪካ ቀንደንም ሲረብሹ የኖሩ ሰውን አድርጋ ብቅ ስትል በኤምኤፍም ሆነ በዓለም ባንክ በአውሮፓም ሆነ በአሜሪካ ፊት ግርማ ሞገስ አይኖራትም። እናም ብድርና እርዳታ ድጎማና ፎይታ እየተከለከለች ነው። ይህም የ1997ቱን ፖለቲካ ያለመግባባት ተከትሎ ምዕራባውያን በኢትዮጵያ ላይ በወሰዱት ኢኮኖሚያዊ እርምጃዎች ምክንያት በሚሊኒየሙ መባቻ በሀገሪቱ ከተቀሰቀሰው ከባድ የዋጋ ግሽበትና የኑሮ ውድነት የባሰ ቀውስ እንዲስፋፋ የሚያደርግ ክፉ አጋጣሚ እንደሆነ ይነገራል። ይህ ኢኮኖሚያዊ ዳፋም ግፋ በለው ብሎ ጦርነት እንደ መዝመት፣ እረ ጎራው ብሎ ሰንጋ እንደ ማዋጣት ቀላል አይሆንም። እናም አስፈሪ የኑሮ ውድነት የፖለቲካውን ኳስ አሁንም ካለበት የበለጠ የሚያጎን፣ የኢኮኖሚውን ቁልቁለት ከዚህም የባሰ የሚያፋጥን፣ ድሃ ጨርቁን እንዲጥል ሰው ብቻውን እያወራ እንዲውል የሚያደርግ ክፉ ድል በሀገሪቱ ታሪክ ለመጀመሪያ ጊዜ ከፊት ለፊት ተደቅኗል። መንግስትና ደጋፊዎች ግን እንዲህ እያሉ ነው። አሕዛብ አታንጎራጉሩ፣ እናንተ ዝም በሉ፣ ፓርኮችም ይገንቡ፣ ሀብታሞች ይዝናኑበት ዘንድ ያስፈልጋልና፣ ሁሉም ነገር ወደ ጦር ግንባር ይሁን፣ ድሃዎች ያልቁ ዘንድ ተወስኗልና፣ ስለ ረሃብም አታውሩ፣ ችግር የሚያወሩ አይሻገሩምና። አበቃን፣ ቸር ያሰማን።